سبر مرجام تنستلن ودي اندافتا بيتسبوچ اندمنالاچو ያልተሰሙና እጅግ አንገብጋቢ የሆኑ ጉዳዮችን በሚከተለው ትንቅር እናስደምጣችሁ። ዋቶች ላለፉት አንድ ወር ከሳምንት አፍኖ የወሰዱትን ቁንጮ ጄነራል መልቀቃቸውን የመረጃ ምንጮች ጠቁመዋል። ለጠቅላይ ሚኒስትር አብይ አህመድ ዳጎስ ያላድናቆት ከወደ አረቡ ዓለም ተጽኖ ፈጣሪ መሪ ተሰምቷል። ፕሬዝዳንት ኢሳያስ አፈወርቂ በማይታመን መልኩ እየተለሳለሱ መጥቷል። ያልተጠበቀ ውሳኔም መወሰናቸው ተሰምቷል። አማራ ክልል ስለ ልዩ ኃይሉ ያልተሰማ ምስጢር ይፋ አድርጓል። ሌሎችም ጉዳዮችን ተሰማላችሁ። ሰናይ ጊዜ በያላችሁበትም። የመረጃ ምንጮች እንደጠቆሙት ዋት ቁልፉን ያገር መከላከያ ጄነራል መልቀቁ ታውቋል። የሰሜን ዘን ሲመሩ የነበሩትንና እንደረሸኑት ሲነገር የነበረውን ብርጋዴር ጄነራል አዳምነህ መንግስቴን ላለፉት አንድ ወር ከሳምንት ካፈኑ በኋላ መልቀቃቸውን ዋርካ ታይምስ የተሰኘ የመረጃ ምንጭ ዜናውን አስራይቷል። ዋት በሰሜን ዘ ላይ ጥቃት ከመፈጸሙ አንድ ሁለት ሳምንት ቀደም ብሎ የሰሜን እዝ ዋና አዛዥ የነበሩትን ጄነራል ድሪባም ምሳ በመጋበዝ እንደመረዛቸውና አሁንም ድረስ አዲስ አበባ በሚገኘው የጦር ኃይሎች አጠቃላይ ሆስፒታል በመርሳት በሽታም እየታከሙ እንደሚገኝ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በይፋ እንደተናገሩት ጄነራል ድሪባም በህዋት ከተመረዙ በኋላ ከመቀለም በቀጥታ ወደ አዲስ አበባ መጥተው ህክምና እየተደረገላቸው ቢገኝም አሁንም ድረስ ስራ መስራት በሚችሉበት ደረጃ ላይ አይገኙም። የተመረዙትን ጄነራል ተክተው የሰሜን ዘን ሲመሩ የነበሩት ብርጋዴር ጄነራል አዳምነህ መንግስቴን ደግሞ ጠባቂዎቻቸውን በመግደል ላለፉት 40 ቀናት ገደማ አግቷቸው የነበረ ሲሆን ምናልባትም ረሽኗቸው ሳይሆን እንደማይቀር ሲነገርም ነበር። ብርጋዴር ጄነራል አዳምነህ መንግስቴም የሰሜን ዘ ምክትል አዛዥና የዘመቻ ኃላፊ ሆነው በሚያገለግሉበት ወቅት በትነግ ልዩ ኃይልና የውስጥ ካዲዎች ጠባቂዎቻቸው ተገድለው ይኖሩበት ከነበረው የመቀሌ አዋሽ ካምፕ ታፍነው ተወስደው ከአንድ ወር በላይ ታግተው እንደቆዩ ነው የመረጃው ምንጭ የጠቆመው። ብርጋዴር ጄነራል አዳምነህ መንግስቴም የኢፌሪ መከላከያ ሰራዊት ባደረገው ከፍተኛ ትግል ከእገታ ከተለቀቁ በርካታ የጦር መኮንኖች መካከል እንደሚገኙ ዋርካ ታይምስ የተሰኘው የመረጃ ምንጭ ዘግቧል። የሀገሪቱ የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የዛሬ ሳምንት በነበረው የፓርላማ ማብራሪያቸው የዋት መሪዎች የት እንዳሉ እናውቃለን፣ ነገር ግን አብሮ የሸሹት ከሚስትና ልጆቻቸው እንደዚሁም የመከላከያ ሰራዊት ጄነራሎችን አፍነው በመሆኑ ጥቃት ለማድረግ ፈተናው ነውብናል ብለው ነበር። ምናልባት ህዋቶች ቁልፉን ጄነራል አዳምነህ መንግስቴን ከአፈናው መልቀቃቸው አዲስ የሚወሰድ እርምጃ ይኖር ይሆን? በቀጣዮች ቀናት የሚታይ አንገብጋቢ ውሳኔ ይመስላል። የአረብ ዓለም ተጽኖ ፈጣሪ ሆኖት የዱባዩ አልጋውራሽ ለጠቅላይ ሚኒስትር ዶክተር አብይ አህመድ ዳጎስ ያላድናቆት ልከውላቸዋል። የአቡዳቡ አልጋውራሽ መሐመድ ቢን ዛይድ ለጠቅላይ ሚኒስትር አብይ አህመድ አድናቆታቸውን ገልጿል። የአቡዳቡ ሎል አልጋውራሽና የተባበሩት አረብ ኤምሬቶች ወይንም UAF ጦር ኃይሎች ምክትል የበላይ አዛዥ መሐመድ ቢን ዛይድ ጠቅላይ ሚኒስትር አብይ አህመድን አድንቋል። ሎል አልጋውራሹ ወንድሜም አብይ አህመድ ለኢትዮጵያ ህዝብ ተስፋና ደስታን አምጥቷል ሲሉ ጽፏል። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ከመካከለኛው ምስራቅ በተለይም ከዩኤኢ ጋር ጠንካራ ግንኙነት መስርቷል። የተባበሩት አረብ ኤምሬቶች በመሄድም ጉብኝት አካሂዷል። መሐመድ ቢን ዛይድ ለጠቅላይ ሚኒስትሩም በግልም ሆነ እንደ መንግስት እጅግ ከፍተኛ ድጋፍ አድርጓል። ለምሳሌ ያክል ለቤተ መንግስት እድሳት፣ ለአዲስ አበባ ማስዋቢያና ሌሎችም የጠቅላይ ሚኒስትሩ ፕሮጀክቶች ረብጣ ገንዘብ ለግሷቸዋል። ከዚህ ባለፈም የሪፐብሊካን ጋርድ እንዲጠናከር ጥይት የማይበሳቸው መኪኖችን በመስጠት አንዳንድ አየር ኃይል ማጠናከሪያ ድጋፎችን አድርጓል። ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ በነበረው ወታደራዊ ዘመቻ የዋት ምሽጎችና ከባድ መሳሪያዎች በሰው አልባ ድሮኖች ሲያወድም እነ ደብረ ጽዮንና ጌታቸው ረዳ የተባበሩት አረብ ኤሚሬቶች ወይንም ዱባይ በሰጠችው ድሮን አብይ ደበደበን በማለት ሲከሱ እንደነበር ይታወሳል። በተለይ የሴንትራል ኮማንዶ ቃል አቀባይ ጌታቸው ረዳ ለአብይ ድሮን የሰጠችውን ዱባይ በሮኬት እንመታለን ሲሉም ዝተው እንደነበርም አይዘነጋም። ፕሬዝዳንት ኢሳያስ አፈወርቂ በማይታመን መልኩ እየተለሳለሱ መጥቷል። ያልተጠበቀ ውሳኔም መወሰናቸው ተሰምቷል። ኤርትራ ውስጥ ለአመታት በስር ላይ የቆዩ 28 የይሖዋ ምስክሮች እምነት ተከታዮችን ከእስር እንደለቀቀች ታውቋል። በእስር ላይ የቆዩት የእምነቱ ተከታዮች ከእስር የተለቀቁት የእስር ጊዜያቸውን ካጠናቀቁ በኋላ እንደሆነ ነው የተነገረው። ኤርትራ 1987 ዓ.ም ገደማ ጀምሮ የይሖዋ ምስክሮች እምነት ተከታዮችን ዜግነት የሰረዘች ሲሆን ክስ ሳይመሰረትባቸው ለእስርም
ለስርም ሲዳረጉ ቆይቷል። የመታወቂያ ደብተርም ማግኘት አይችሉም። የይሁዋ ምስክሮች ለስር ከመዳረጉባቸው ምክንያቶች መካከል አንዱም በአስገዳጆም የኤርትራ ወታደራዊ ብሔራዊ አገልግሎት የመሳተፍ ፍላጎት ስለሌላቸው ነው። የይሁዋ ምስክሮች ባወጣው መግለጫ አባላቱም ከአምስት እስከ 26 ዓመት በስር ካሳለፉ በኋላ መለቀቃቸውን አስተውቋል። የይሁዋ ምስክሮች ከተለቀቁት የእምነት ተከታዮች በተጨማሪ አሁንም 24 አባላቱም በስር ላይ እንደሚገኙ አስተውቋል። ኤርትራ በዓለማችን ከሚገኙ የሰዎችን መብት ከሚገድቡ አገራት መካከል አንዷ ነች። በኤርትራ ምርጫ ተካሂዶ አያውቅም። የህዝብ ተወካዮች ምክር ቤት የላትም። በረቂቅ ደረጃ የሚገኘው ህገ መንግስትም ስራ ላይ ውሎ አያውቅም። በኤርትራ ፈቃድ ያላቸውና መንግስት እውቅና የሰጣቸው ሃይማኖቶች አራት ብቻ ናቸው። የኦርቶዶክስ ክርስትና፣ የሱኒ እስልምና፣ የሮማ ካቶሊክ ቤተክርስቲያንና የሉተራን ወንጌላዊት ቤተክርስቲያን ናቸው። ሌሎች የእምነት ተቋማት በሀገሪቱ ውስጥ እንደ ህገ ወጥ ነው የሚቆጠሩት። መንግስት የውጭ ሀገራት አጀንዳ ማስፈጸሚያ ናቸው ብሎ በማመኑ ነው። የአሜሪካ መንግስት ዓለም አቀፍ የሃይማኖት ነጻነት ኮሚሽን የ2019 ሪፖርት እንደሚጠቁመው ከሆነ ዛሬ ላይ በመቶዎች የሚቆጠሩ ኤርትራውያን በእምነታቸው ምክንያት ለስር እንደተዳረጉ ናቸው። አማራ ክልል ስለ ልዩ ኃይሉም ያልተሰማ ምስጢር ይፋ አድርጓል። የክልሉ ፖሊስ ኮሚሽን አበራዳሞ እንደተናገሩት የአማራ ልዩ ኃይልና ፖሊስ አታስፈልግም ተብሎ እንደነበር አስተውቋል። ኮሚሽነር አበራዳሞ አክለውም የአማራ ልዩ ኃይል፣ ፖሊስ፣ ሚሊሻና ሌሎች የጸጥታ አካላት የክልሉን ሰላምና ጸጥታ ከማስከበርም ባለፈ ሀገራዊ አንድነትን በሚያስጠብቅ መልኩ የተዋቀረ መሆኑን ነው የተናገሩት። የክልሉ ፖሊስ ኮሚሽነር አበራዳሞ ለአማራ ቴሌቪዥን እንደገለጹት የክልሉ ልዩ ኃይልና ፖሊስ አታስፈልግም ተብሎ የተገፋ እንደነበርም ገልጿል። ክልሉም በአጠቃላይ የጸጥታ ኃይል እንዲኖረው አይፈልግም ነበር ያሉት ኮሚሽነሩም ልዩ ኃይሉና ሚሊሻው ግን በግንባር ተሰልፎ ተጋድሎ ሲፈጽም ነበር ብሏል። የክልሉ ህዝብና ሌሎች የጸጥታ አካላት የክልሉን የውስጥ ሰላም በመጠበቅ ረገድ ከፍተኛ ኃላፊነት የተወጡ መሆኑንም አንስተዋል። የክልሉ ልዩ ኃይልና ሚሊሻም ከሀገር መከላከያ ሰራዊት ጋር ተሰልፎ በሀገርና ህዝብ ላይ ችግር የሚፈጥሩ አካላትን በመዋጋት አስመስክሯል ብሏል። ልዩ ኃይሉና ፖሊስ የተገፋና ዋጋ የለህም ተብሎ የነበረም አንገቱን እንዲደፋም የተደረገ ነበር ሲሉም ኮሚሽነሩም ተናግረዋል። የጸጥታ ኃይል ለህዝብ ምልክትና መከበሪያ ነው ያሉት ኮሚሽነሩም የአማራ ህዝብ ግን ይህ የጸጥታ አካል እንዳይኖረው ሲደረግ ነበር ብለዋል። የአማራም ልዩ ኃይል ተባለን እንጂ የኢትዮጵያ ልጆች ነን፣ ይዘታችንም ኢትዮጵያዊ ነው ብለዋል። በሌላ በኩል የትግራይ ህዝብ ነጻ አውጪ ግንባር ከዋጃ ጀምሮ እስከ ሁመራም ያደርጋቸው በነበሩ እንቅስቃሴዎች ምን ሊያደርግ እንደሚችል ከስድስት ወር በፊት እናውቅ ነበር የሚሉት ኮሚሽነር አበረም ትነግ በተጨባጭ ውጊያ እንደሚገጥም እናውቅ ነበር ብለዋል። ይህንንም በነበረው ትጥቅ አደረጃጀት ማወቅ መቻሉንና መጀመሪያም ኃይሉን በብርጌድ ማዋቀሩን መረጃ ደርሶን ነበር ብለዋል። ይሁንና ቡድኖም በኋላም ኃይሉን ወደ ክፍለ ጦር ብሎም ሜካናይዝድ ማደራጀትና ልዩ ኮማንዶ ማዘጋጀት ጀምሮ እንደነበር አንስተዋል። ይህንን ሲያደርግ እናውቅ ነበር ያሉት ኮሚሽነሩም እኛም ራሳችንን ስናዘጋጅ ነበር ብለዋል። አጠቃላይ የአማራ ህዝብ ለሀገሩም ወታደር ሆኖ ሀገሩን ተከላክሏል ብለዋል። የምንታገሰው ጥቂቶች ባጠፉት ሀገር እንዳይፈርስ መጥፎ ታሪክ እንዳይሰራ እንጂ መተከል ላይ እየተፈጸመ ያለው ግፍ ከጠመንጃም በላይ ካለ እንዲነሳም ያስገድዳል ብለዋል። ነፍሰ ጡር ሴት ሆዷ ተቀዶ ህፃን ወጥቶ የተበላባት፣ ሰው በቀስት ሆዱን ተመቶ አንጀቱ ተጎልጉሎ እንዲወጣ የተደረገበት በምድር ላይ ከመተከል ውጪም የትም አልተፈጸመም ብለዋል። ይህንን ለፌዴራል መንግስት እያመለከትን ያሉት ኮሚሽነር አበረም ወይ ኃላፊነት ስጡን እንግባና የህዝባችንን ሰላም እናስከብር፣ ወይ ራሳችሁ አስከብሩ ብለን ለፌዴራል መንግስት ገልጸናለን ብለዋል። ያንን አካባቢ ማነው ለተወሰኑ ሰዎች የሰጠው? የኢትዮጵያ መሬት እኮ ነው። ማንም ሰው እዛ ቦታ ላይ ሄዶ መኖር ይችላል፣ መብቱ ነው። ይህንን የሚከለክል ካለ ደግሞ እስከ መጨረሻው እንዋጋለን፣ ከዚህ በኋላም አንታገስም ብለዋል። ሰናይ ጊዜም